ተመልካቾች እንግዲህ አሁን የያዙትን ወረቀት ወስደው ለሼፎቹ ሰጥተዋል። ስለዚህ ሼፎቹም በጻፉት ዝርዝር መሰረት የሚሰጧቸው ይሆናል። ያንን ተደግሞ ምን ያህል ስራ ይሰራሉ በምን ያህል ደቂቃ ሚል ነው ዳኛ ደቂቃ መያዝሽ እንዳትረሽ። ወይ ወረቀት ነው ታደፋዩ ነው ወላል ወዳለ ወሰደከ ኮፊ ያሻለ ነው እሺ ታለ ኮፊ ያለ ሼፍ ኦጋስ ሽሮ አው ብርኬ በቃ አመሰግናለሁ ሌላ ምን አለ አኮራለሁ ዛሬ አስገኝ ዛሬ ቆይ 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 ኩላደምሩ ዳኛ ቆይ አሁንም ያው ሲሰደቆ ነው ባሳራም ባንክ ባናርጎ ጆሲ ወይ ከተላጠ በኋላ ምን ተመልካቾቻችን እኔም እንግዲህ ያው የሼፍልስ ኮፊዮን ቢያሳድርጊ ኪችን ተገኝቻለሁ። እነሱም ልብሳቸውን በሚገባ ለብሰዋል። በጠየቁት መሰረት የኩሪቱ ሪዞርት እና ስፓ ምርጥ ምርጥ ሼፎች የሚገባቸውን ያሉትን ጋ አቅርበውላቸዋል። እሱንም ቼክ አድርገናል። ከዚህ በኋላ ስራውን ነው የሚጀምሩት ማለት ነው። ደቂቃ መቁጠር ምን ጀምረው ከዚህ በኋላ ነው። ስለዚህ ከዚህ በኋላ ባለው ደቂቃ በአስር ደቂቃ ውስጥ ሰርቶ ማጠናቀቅ ነው የሚኖርባቸው። ለመጀመር አንድ ሁለት ሶስት ጆሲ አው ይሄ ሽንኩርት በቂ ነው? እሺ ቦጌ ይሄ አንዱ አው ብዙ ነው። አረ እጣቦ እጣቦ አንድ ዙር በጣም ተዳክሩ የለት ምግቡ ነገሩ ሽሮ ነው። ሁሌ ምሳ ይዘው የሚመጣው እቺ ሽሮ ነው። ከብሮ አደም ጋር ትሰደዳሉ። አከታተፍ ራሱ ጠራለ። ቢናው ተለቀብኝ። ይበቃል። አይ ቼክ አድርገና። እሺ እቺ አከታተፍ ወይዬ ወይዬ ሰማኛ ዘይት እዚህ ጋር እየጋለለ ነው። ችግር የለውም። ኧረ አርግበት። አንደኛው ቡድን ባዶ ቼክ ባዶ ድስት እያሳረረ ነው ገና። ጆሲ እሺ አላ ይበቃል። ጆሲ አሁን ዘይቱ በጣም ስለ ጆሲ ጆሲ ኦኬ ዘይት ሽንኩርት ስሙ ከጎን እየጮችብኝ ነው። በቂ ነው ሽንኩርት። ብዙ አታብዛ፣ ትንሽ ይበቃል። በርበሬ ቅርብን
ምጥን ስለሆነ ሽሮ ውሃ ማሞቅ ቢኖር ጥሩ ነበር። ከጎን መጣራንቱ ውሃ ሙቅ ይነሳል። አንቺ ጆሲ ምንድን ነው? አሳልገኛል ይወጣብላል። አዎ ቶሎ በል ጆሲ። አይ እሱን ተው በኋላ ጆስ በቃ ያከተፍከው ይበቃል። ቆይ ይበቃል። አዎ ጸራ ነው መስፈርካው እ እኔ ተማመነ በኋላ ታቴ ለነም ጆሲ አንዳንዱ ያበቆሎ በቆሎ ተብራክሏል። ሲባስል እንትን ይላል ስጋሩን እዛ ቤት ቢቋቋ ቋቋቋ ቢሎን አዎ እሄዱ ልኩል በትላሽም ቁርጥ አጥናው። ቆይ ቆይ እንዴ ለምን አብራችሁ ታትሰሩም? እንዴት ያለ ነገር ነው? ይገርም እኮ ነው። በማህበር ነው የሚሰሩት። ሼፎቹን አባሩልን። ሽሮም ወደ ደረሳት በማህበር ተደራጁባት። ልጁ አብሮ አደጉነ ሽሮ አደግፉት። ብዙ ጆስ ቲማቲሙ ይኸው ገጥቷታል። ጆስ አነባ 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 እዚች ጋር ሽንኩርት አድርግ ጆሲ። ሽንኩርት አስለቅሳል፣ ዱሮ አስለቅሳል። አንተ ልጅ እንዴት ነው? እየበሰለሽ ነው? አዎ። አረ ጆሲ ይበቃል። ዋ ተባረ ጋር ጨምርበታል። እ ትንሽ ጠብ ላድርግበት። እ ጥጃለሁ እዚህ። አዎ ሙሉ ነው። ጆሲ በቃ ያናታ ደምጠኝ። ቆይ በልብ ነው ሞያ በብሩኬ እ ቲማቲም ደና ትከደን አትመጣለን። ደና ነገር ፈልጋለሁ ጆሲ ቲማቲሙ። እንዴ አረዛ ጋር አባረልኝ። ድጋፍ መስጠት የለም። ያዩ ነው ያዩ ነው። እሺ ቦግ ጆሲ አንተ ወንድ የሚጨምረው? አ ምክር የጠየቀችኝ ነው። ይሄም ሽሮ ከበላ በኋላ ነው የሚጨምረው እያለችኝ ነው። በሷም ያስተማርኳት ጆሲ። የትኛው ሽሮ ነው የምትሰራው? ቆይ ወይ ጆክ የሚባል አለ፣ እጥጠኝ አለ፣ ባክ ሚል ደግሞ አለ። እቺ ክዳን እንዲህ የምታደርገው የለችም። ሽሮ ከውስጥ ሆና እስክ ሳሞኑ ነው። ዘይት አንሶኛል። ሽሮን ጨምርበት። ምጥን ስለሆነ በርበሬ ያስፈልገው። ጆሲ እኔ ስለ ጨመርኩ እንዴ? ጨምር የምትይው አንቺ? ገና እኮ ነው እሱ። ጨምራልኩት ኮርጂ ማሽ ጨምራልኩኝ። መብትሽ ነው ጨምር ማለት ነው። አላልኩትም ገና ነን። እሺ ኦኬ። ኦኬ እንዴ በዛበሽ አንዴ ልምጣና ብቻውና ብቻ አነሰኛም አነሰኛም ብቻ ላጤ ስለሆነ እኔና አንቺ ልጅ ስለሌለብን። አዎ ስንዴ ጋር እንዳይዘብ አራት ደቂቃ ይቀራል። እዛ ቤት እየተከተበ ነው። አሁንም ትበለዋለህ ጥሬው ሽንኩርት። ወይ አይ ጆን ለባሌ አሰድረኝ ሀገሬን። ሰዓት የለንም በቃ ተው። ሌላውን ስራ። አረ በቃ ተው። ይሄ በጣም የባለሙያ ስራ እየሰራ ባናቱ ባናቱ ጨምረው። ጆስ ኦኬ አልወፈረብህም? በቂ ነች። እሺ እንትን አላለብህም? በቃ በቃ ትንሽ ይሁን። አሁን አብላ ጨምርበት። ብዙ ትንሽ አይ አንተ ነገር አላስፈልጋል። በቃ ተችግሪ ነው አልኳን። አረ ትንሽ አረ ይበዛል ይበዛል። ትንሽ ትበቃለች። አረ የሚንጫጫ ዘይት እዛ ጋር ሽታ አላሰራለች እዛ ምግቡ ቂጡ እየያዘ እዛ ጋር ነገ ቋጥርላለሁ። ይሄን ምሳ ትበላታለህ። በጣም ላስቀምስሽ። ሽሮ ቀስ ቀስ
ماجد الشارندي من دايز البت يا نيكت راسك سولا كذا بيكو يا جوسين داي فرب يا يا بيت بيت يا متن جنفو بوكي سات يعني ولا انا مثلا كيو اره بتام هي بكيكو ها وي مثلا جنفو موك عليه واربو له شرو لا لاربو اراسو اللي يغباو ምራንት ደሞ ሽሮላ ላምት ይራስ ላደከ ወይ እግዚአብሔር ሰዓት በቃ እሳት ሲቀር ገሪ አኔ ደ አኔ ጋር ተላቂካ ያያችሁ ጥፎኖ ደቂቃ ወደ ዳር ይፈጠፈሽ ኦኬ በቃ ደቂቃ ብቻ ሁለት ደቂቃ ነው ቀረ በዝምታ ፈምን ማለት ነው አቤት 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 ፈላች ተንተከተከች እሺ አቤት አቤት አከባዩን እንዳለ ረበሸች ከዘረዘከ ማለት ነው ተንተከተከ ይለማል አቤት አቤት ይለም ዋት ኦፍ ኤች ቡዘበሪ ይለም ተጠቀሙ በርበሬል ተጠቀሙ ለግት በርበሬል ተጠቀሙ ይሰጣል በርበሬል ተጠቀሙ ጆሲ ሽሮ እንደዚህ ሰከን እንደተል ነው የሚያምር እዚህኛው ምድር ዋን አጣጣፋት ተጠርቷል ግን ስጋም እንደ አልተለበለበም በሳት ቦጌ ሽሮ ሰከን ቀጠን ያለ ሽሮ አልወድም እኔ ተስ ተጣለባች ካለ ወዙ መጣ ለጥሽን ቁርጥ ጆሲ ሰዓት የለንም አጨምርበት ሰዓት የለንም አኔ ባሰብ ደቂቃ እንደዚህ አይ ሰከንዶች ማነች ብታገባ እንግዲህ ከዚህ በኋላ አንተ ትዳር አጣጥ ይል ጆሲ ሞያም አይታማም ሰከንዶች ትዳር አጣጥ ይል በቃ በቃ ያልክ ነው ቆሞ ቀረ ጨው ብዙ ጊዜ ያው ለጤና ስለማይመከር አውነት በየቴብሉ ነው እናስቀምጠውኛው ጆስ አለዘማ አ በስማ እሺ በቃ ታማሰልቶ እሺ قال لي مراكش لمبر متاعك عارف زورك عارف انت راكي عليكو عليك بقى تامراك لدقيقه عادي ماشي اوطوا تاكا صح يتبع ماشي ينسى ينسى بقى لك الساعه 3 ينسى الساعه ارى يا مساله انه هي اوطوا يا مساله اوطوا اوطوا ماني بالي والله ما بالي والله راسي اوطوا وانت كون دي بقى متى وقتكم ورده قدارك من زين بس اكلكم زوم زوم ሽታ ጠራው ዘይ እሺ ዘይት ዘይት ነው ያለው ሼፎቻችን አረ የለም የኮሪፍቱ ሪዞርት እና ስፓርት አንተ ለአረጋግጥልን ከልብ እናመሰግናለን ያው የኛ ልጆችን ሙያ በደንብ ያያችሁት ይመስለኛል ተው ተው መንካት አይቻልም ተባለ አባቶኝ እኮ በቃ ተመልካቾች እንግዲህ ቀደም ሲል እንዳያችሁት በወሰዱት የምግብ ዝርዝር አማካኝነት ምግባቸውን ሰርተው ጨርሰው እየመጡ ነው። የትኛው ምግብ ፈጥኖ ጨረሰ የሚለውን በሰዓቱ ጨርሰዋል። ያጎደሏቸው ነገሮች ቢኖሩ ግን አሁን እነሱ ይቀምሳሉ። ከዛ ቀጥሎ ደግሞ ዳኛችን ትቀምሳለች። ከዛ በመቀጠል ደግሞ አሰራሩን ሂደቱን ሲታዘቡ ከነበሩት የኮሪፍቱ ሪዞርት እና ስፓ ምርጥ ምርጥ ሼፎች አንዱን ወይም አንዷን ጋብዝና ስላሰራራቸው አጠቃላይ ኮመንት ሰጥተው ወይም አስተያየት ሰጥተው ነጥብም እንዲሰጡ እድል እንሰጣቸዋለን። ይሄን ምቹ ማድቤታቸውን ለኛ ዝግጅት ስለፈቀዱልን የዳኝነት ውሳኔውም ለነሱ የሚሰጥ ይሆናል ተደርቦ የቃል ኪዳን ዳኝነት እንዳለ ሆኖ ማለት ነው። ስለዚህ ቃል ንጉቡ በግራና በቀኝ ትሆናላችሁ። እናመሰግናለን። እሺ ተመልካቾቻችን አሁን እንግዲህ የመጨረሻው ውድድር ተከናውኖ ምግባቸውንም ይዘው መጥተዋል። ውጤት
ከመሰጠቱ በፊት ግን ዚ የምታዩት የ ኩሪፍቱ ሪዞርት እና ስፓ ምርጥ ሼፎች መካከለ አንዷ ናት። ስምሽ ማን ይባላል? አለምጻይ ይባላል። እሺ። ያው የነበረው ነገር በጣም ደስ ይል ነበር። በሁለት ግሩፖች የነበረው ኩኩር በጣም ጥሩ ነው። እሺ። ያው ካቀረቡት ኤግዛምፕላስ አፋያ ደግሞ ሁለቱም የራሳቸው ነገሮች ይዘው ቀርበዋል። ውጤቱም በኋላ ተነግሪናለሽ። ግን እንደው ምን ታዘብሽ? ያዋጣቸዋል ወደ ሼፍነት ቢመጡ? ምንም አይሉ። መሰረታዊ የሚባል የጣሷቸው ህጎች ምን ነው ይኖራል? በሁለቱም በኩል ሁለቱም ጥሩ ላይ ነበሩ። ግን ያስቀሯቸው ምዛምላሶች ነበሩ። ማጣፈጫ የሚባሉ ነገሮች ቅመሞች ይችላሉ። እነዛ ነገሮች ያጎደሏቸው አንደኛ ግሩፕ ነበረ። ቤታቸው የለመዱት ነው አኬቲያም ትብለሽ። እሺ። እና የነበረው ችግር በጣም ደስ ይላል። ደስ የሚል ነበር። እሺ። በ10 ደቂቃ ውስጥ ነው ተመልካቾች ሽሮን ለመስራት የሰጠናቸው ሰከንድ 10 ደቂቃ ነው። እቃ እስኪቀርብ እጃቸውን እስኪታጠቡ ከባከነው ውጪ በ10 ደቂቃ ውስጥ ነው ሽሮን ለመስራት የሞከሩት። እስቲ ደግሞ አሁን ወደ ቅምሻው እንሂድ። ቃል ካንቺ ጀምር። እስቲ ከመክበሴ በፊት ግን የሆነ ፈርስት ኤድ ያስፈልገኛል። አዎ፣ በተለይ ቃል ያኛው ነው ሲሰራ እንደዩት ነው። ሽሮ ባለፈበት ያለፈው ለማንኛውም ለሚደርስብኝ ለጨጓራሽ ስፖንሰር ይሆናሉ። እንግዲህ እኔ ምንም በእኛ በኩል ሐሳብ አይቀርም። ያንን እንደ አሽቱት መጥቶት ያለሽ። በነገራችሁ ላይ ብሩክ፣ እኛ እንግዲህ 10 ደቂቃ ሲሰጠን በ10 ደቂቃ ውስጥ ሽሮን እንዴት ልንሰራት እንችላለን ብለን አሰብን። አሃ። ምክንያቱም አሁን ቲማቲም ምናምን እንጨምር ብንል ጊዜውን እየፈጀ ስለሚሄድ ነው ሽንኩርት ብቻ የተጠቀምነው ለሽሮአችን። ቅመም ነው እንጂ ምን ያደረግነው? ቅመም ነው እንጂ ያልተጠቀምነው። ያው ቤታችንን ምንሰራው ያለ ቅመም በጣም ያበደ ሽሮ ስለምንሰራ ቅመም ብቻ ነው እንጂ ያልተጠቀምነው። ሁሉንም ነገር ሽሮአችን አካቷል። በዛ ላይ የኛ ሽሮ የበሰለ ሽሮ ይሄ ለምርጫው ነገር አረክሽ። በጣም ፕሮሞት አረክሽ ባትሽ። ይሄ ውድድር ነው። በዚህ ፕሮሞሽን አይደለም ዋናው በመቅመስ ነው። የጨመርሽው ነገር ካጣፈጠውና ዳኛን ካስደሰተ እንዴ አሳንሽው ነው አስገብቼው ነው አይገርም። እንዴ ጣጣማመሩ ሽንኩርት አከታተፉ ብለው አሴ እንትን ነጥብ ከሰጠው ችግር የለም። አንዴ ነጥብ መንገር ነው። ስለዚህ አሁን ወደ ነጥብ እንሂድ። ቃል ሂጂና ቀመሽ እስቲ። ቃል ቸኩላለች አይኗ እስከቀምስ ድረስ ዘግም እንደዚህ እንደቀረሽ ዘግም። ሁለቱም ከተማራሉ ነጥብ ምትገብ ሁለቱም ከተማሽ ይወጣል። አጣጥም ይወጣል። ሳቂ መፍትሽ ነው ወለም እንዳይደረው አጣጥም ሳቂ መፍቷራ አደብቋ ተሳቂ ቀመሽ እዚ ሁለቱንም ትቅመስ መጀመሪያ። አይ ያጣጣምሽ ትቅመስ። አረ ያኛውን ዋጂ በደብ ተቀመጭ። ውሃ ማወራረጃ እንጀራ ብዥ እሱ ላይ ቃልዬ በጣም ጨውጨው ነው የሚልሽ። ጨው አብዝቶበታል። አይ በፍጹም ነው ምግብ። አይ ለጤናሽ ጥሩ ያለው ነው። እንዴው ማይል ምግብ ሰርታችሁ አረዝም በበ አረዝም በይ። ሽንኩርት እንደኛ እኛ ታለቅሲን ለምንወድ። አይ ማግባባት ሳይሆን በደንብ በስርዓት ነው። አይ አይ ፎፊኖ ራሱ ይናገር። አይ ከልብሽ ተናገሪ። ከዛኛው ላይ ያለው ግን ሽንኩርት ነው ወይስ ያደናቅፍ ነገር ይበዛል? ቅመሙ እንዳለ ጨው ነበረው። በቃ ስለዚህ በቃ ወስኝና ለትስጂ በደንብ ቴስቱ ያሳመነሽ። ኦ ምንም ማረገ ይቻላል። ዋና ደግሞ እስቲ ተቀመስ ቅመሽ። አሁን የሁለታችሁ ነው። እሺ። አሃ ቀምሰሽ ነው የመጣሽው? አረ አረ። እሺ። አሁን አሰራርን ኮሜንት ማድረግ ትችያለሽ። እሺ። ይሄ ዲዛይኑን አከታተፉን ቅልጥፍናው ምናምን ለምን እኩል ደቂቃ ነው የተሰጣችሁ? የተሰጣቸው ያው እኩል ደቂቃ ነው። ሁለቱም የነበራቸው ተፈጥሮ ነበር። መጀመሪያ ላይ ግብአቶቹን ቲማቲም አሁን እሷ አለች እንጂ ማለት ነው። ሰዓቱ እኩል ነው የተሰጣቸው፣ ግን እሱ ቲማቲምን ጨምሮ በተሰጠው ሰዓት አድርሷል። ቴስቱም እንደዛው ማለት ነው። ክኖር አድርጓል፣ ሁሉ ነገር አድርጓል። ሸኖ ሁሉ አልቀራቸውም፣ ማጣፈጫ ነገሮች። እዚህ ጋር ደግሞ አከታተፉ ትንሽ ሽንኩርቱ እሺ፣ ትንሽ ለመድኃኒት ያው ምንም አያስቸግርም። ኦ እንግዲህ በዳኞችም በክብርት ሼፋችንም አማካኝነት የነ ጆሲ ቡድን ወይም የዜና ክፍል አሸናፊ ሆኗል። ዘረራ ያደገበት ነው።
18 አመት አብራው ዝሮ እኔ ሞጌ ሽኩርት እንደዚህ እንዴት ነው ነገሩ ስጋ እንዲመስል ነው አባል ነው በዛ ላይ እኛ ዶሮ በልተን ከዶሮ ተነስተን እየመጣ ነውና ሽሮ ስሩ እንዴ እኔ በትንሳኤ ዕለት ሽሮ እንድሰሩ ያረኩት ለእናንተ እንዲቀላችሁ አስቤ ነበር ግን አልሆነላችሁ አይ እኔ እንደውም ይሄኛውን ሽሮ ስቀምሰው የቦጌን ጣት ያገኘሁት ነበር ከትፈት ሁሉ መሰለሽ anyway በስራም በቅልጥፍና በቴስትም እንግዲህ የቢጫ ቡድን አሸንፏል ክብርት ሼፋችን እዛ ስላገዛችሁን እዚ ደግሞ መጣይ ስለዳኘሽልን በጣም እናመሰግናለን በሀገሬ ቴሌቪዥን ስም እግዚአብሔር ይስጥልን ቴንክ ዩ አንዴ ለኩሪፍቱ ሪዞርት እና ስፓ ሼፎች ባጠቃላይ ለዛጋታም ይብሩኬ ያው ሞያይን አይታችኋል በአደባባይ ትዳር ትዳር እኔ ባጥኝ ያው ማለት የተማሪ ايه ያልተከፈለበት ማስተወቂያ አይተላለፍ ለማንኛውም እስካሁን ድረስ ተከታተሉት የነበረው አስቤዛ ሾው ይህን ይመስላል እስካሁን በውድድራቸው በሁሉም ነጥብ እኩል ነበሩ የሚቀነስ ነጥብ ይኖራል ብለን ነበር ከውሃ ጋር በተያያዘ ግን በጥራትም ባሰራርም የቢጫዎቹ ቡድን አሸንፏል ለዚህ በጥቅል ነጥብ ለውድድሩ የተዘጋጀውን የ8000 ብር ሽልማት ዮሴፍ ቡድን አሸንፏል ማለት ነው ስለዚህ የማርኬቲንግ ክፍላችን የለም እንዴ ምንድነው ተቃውሞ አለ እሺ የማሃለኛውን ዙርኛ ነበር ነው ያሸነፍነው ውሃ ስላልጨመሩ ነጥብ ሊቀነስባቸው ይጋባ ነበር ስለዚህ ድፍንፍን እነሱ 8000 ን ሞሰር ያለባቸው ዳኛ መደምር ትችላለች አሁን ቢደመር ድምሩ ግን ይሄኛው በጣም ብዙ ነጥብ ነው የተሰጠው 2000 ነጥብ ነው የተሰጠው እኛ ስንት ተሰጥቶን ነው ከ2000 እነሱ 2000 ደፈኑ 200 ቀነስባቸው ውሃ እንትን አላሉም ያው እኮ 1800 ያገኛሉ ጫው የጫው ቀነስ እናንተ 1500 አካባቢ ጫን ፈልግ እኔ ለዳኛ ለምን እድል አልሰጥም እኔ እንዳኛ አረጋችሁ ዳኛ አይ በተቀምሹ መሰረት የመጨረሻውን ዙር ነው እኮ እሺ 8 ያገኛሉ እነሱ 5 አካባቢ ያገኛሉ ስለዚህ መልሶ 200 ያጣጣዋል ማለት ቀነሰው ያጣጣ የቅድሙ ዙሮች ላይ በትክክል መልሳቸው የመጀመሪያው 300 አገኛችሁ እኩል እኩል ነበር ሁለተኛውም እኩል እኩል አገኛችሁ እኩል ሶስተኛ እኩል ነው ይሆናል ብራንድ መጥራት ላይ እኩል ነው የመለሰው አይ ብራንድ መጥራት ላይ እነሱ 4 ጠሩና 5 ጠራችሁ 100 ነው የሚቀነሰው ስለዚህ እነሱ 4 እኛ 5 የመጀመሪያው ነበር ይውላችሁ መጀመሪያ 5 ጠራችሁ ሁለተኛው ላይ መኪናና በኋላ መኪና ላይ 4 ጠራችሁ በኋላ 5 ጠራችሁ እናንተ ከ5 በላይ ጠራችሁ ሰውና ላይ 4 ነው የጠሩት ብሩኬ አይ ምን ይጠሩ አጃክስ ጨምሯል አይ ችግር የለው ጨምሯል አጃክስ ከዛ በኋላ 100 ነጥብ ተቀነሰባቸው ማለት ነው ስለዚህ አሁን እዚህ ላይ ግን 1800 ለ1500 ነው የሆናችሁት ስለዚህ እናንተ ያቺ 100 ተካካሰሽ ማለት ነው ጋፑ 300 አይደለ በ200 ነጥብ አሁንም ቢጫዎቹ ናቸው ያሸነፉ ስለዚህ ምንም የተጭበረበረ ነገር የለም እንደ ተጭበረበረ አርጎ መቆጠር አይደለም ለተመልካችም ግልጽ ነው ስለዚህ በዚህ አማካኝነት ይሄን የመሰለ ምድር ውድድር በዚህ በኩሪፍቱ ሪዞርት እና ስፓ አካሂደና ላስቤዛ ሾ በሌላ ጊዜ በተለመደው ቦታ በሸዋ ሱፐርማርኬት ይቀጥላል ማለት ነው ተመልካቾቻችን ከስክሪኑ በታች በሚሄዱ የስልክ ቁጥሮች አስቤዛ ሾ ላይ በመመዝገብ ውድድሩ መወዳደር ትችላላችሁ ስለነበረን ቆይታ እናመሰግናለን መልካም የትንሳኤ በዓል እንዲሆንላችሁ እንመኛለን ይህንን ፕሮግራም ስፖንሰር ለማድረግ የምትፈልጉ ሁሉ በራችን ክፍት ነው በተለይ ደግሞ ምርቶቻችሁን ከብራንድ ጋር የተያዘ ለማስተዋወቅ በጣም ቀላል የሆነ እየበሉ እየጠጡ እየሰሩ የሚያስተዋውቁበት ምርጥ ፕሮግራም ነው አስቤዛ ሾው ላይና ሀገሬ ቲቪ መጥታችሁ አስቤዛ ሾው ስፖንሰር ብታደርጉ ምርቶቻችሁን እያስተዋወቅን ተመልካቾቻችን ዘና እያደረግን አብረን የምንቆይ ይሆናል ከመላው የቴክኒክ ባለሙያዎች ጋር ከክቡር ዳይሬክተራችን ከዳኛችንና ከሼፋችን ጋር በመሆን ፕሮግራሙን በመምራት ብሩክ ያሬድ አብሬያችሁ ቆይታ አድርጌያለሁ ዘና ክፍሎች ያው እንግዲህ ሁሌም ቀዳሚ ናቸው አሁንም ቀዳሚ ሆነው ባለውጤት ሆነዋል ማለት ነው እናመሰግናለን መልካም የትንሳኤ በዓል ይሁንላችሁ